ያግዛቸው በጌታ በኢየሱስ ስም ነው ጸልያለሁ። እግዚአብሔር በእውነት ታናውቃ እኔ ህዝብ ባሳዘነበት ጉዳይ ላይ በበደልበት ጉዳይ ላይ ልቦን ባዘነ ህዝብ ላይ ቅዱስ እግዚአብሔር በእውነት የሆነ ጥቂቱ ነገር ሰጠህ። አንድ ከሌላ እምነት ወደ ጌታ ኢየሱስ ክርስቶስ ሲመጣ ዛቻ የማስፈራራት እንገልሃለን ወረቀት ደጅ ላይ በመጻፍ ይሄን ጌታ ባትክድ በሶስት በአራት ቀን እናርዳቸዋለን ወይም እናርዳሃለን ሲደቱ አንጻር በጣም ከባድ እንትን ነበር እና ሌላ ቦታ ማስተማር ራሱ ተጽነው አለ ልጆች ሲናስተምር በራሱ የጎቦስ ተማሪ ሆኖ እንኳ ደረጃ የመከልከል እና ያገኙትን ውጤት ለማስቀመጥ ስቲል አሁንም ሃይ ስኩል ድረስ አለ። እና እስከ አራተኛ ክፍል ድረስ ተከፍሎ የሚከፈል ትምህርት ቤት ያለው ተማሪ በጣም እየተጠቀመ ነው ማለት ጥሩ አይምሮ ይዞ ይወጣል። እና ከዛ አንጻር ግን ያሰብኩም እየፈለኩም ማስተማር አልቻልኩም። በጣም በጥሩ ያመለከን የክርስቶስ ልደት ቀን ለማክበር ባለንበት በአምልኮ ጊዜ ይህንን ለመረበሽ ድንጋይ ላይ ቆርቆሮ ላይ ተወርውሮ በስደት ውስጥ በብዙ መልኩ ታልፋለችና በዛ መልኩ ልጆችም ላይ ሊደርስ ያለው አሁን በእውን ሰዓት ስቲል ልጆች እየተመቱ ነው ያለው የኛ ልጆች እየተመቱ ነው። እዚህ ውስጥ ቸርች ውስጥ ልጆቹም የሚያመልኩበት ቦታ ላይ መሆኑ የራሳችን ቤት መሆኑ ከገንዘብ አቅም አንጻርም ጠቀሜታ አለው። ልጆችም የራሳቸው ቤት ነው የሚማሩበት ራሱ በነጻነት የሚማሩበት ሁኔታ ተፈጥሯል። ለምን እንዛ ቀድም እናልኩኝ የወረውሩ የነበረው ቤተሰቦች ልጆቻቸውን ይዘው እዚህ ማስተማር ጀምረዋል። አሁን የኔ ነው የማለት ነገር ሌላው የማህበረሰቡ አመለካከት ስለለወጠ ጥላቻ የነበረውን ይሄ ሲሄዱ በጎሪጥ የሚያዩን የነበረው ሰዎች ዛሬ ሰላም ሲሉን በጣም ደስ ይለናል። ዮሐንስ መለሰ እንዲህም ሲል ከሰማይ ካልተሰጠው ሰው አንድች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለም በዓል እንደ በዓሉ ብዙ ስለ ክርስቶስ ላይ ገባቸው ይችላል ግን እኛ እናግራቸዋለን ክርስቶስ የተወለደበት ቀን ነው ብለን እናሳያቸዋለን። ገናን ሳከብር ደስ የሚለኝ ኢየሱስ ስለመጣ ነው። ሌላው እንደ ቸርቹ ከሆነ ግን ያው ልጆች እግዚአብሔር ስጦታ ናቸው። ያው እግዚአብሔር ፊት እንዲያድጉ ምድር የሚለውጡ ትውልድ የሚቀይሩ እንዲሆን አሁንም ለወደፊት ስጋት አለኝ። ይህ ባይሆንና በዚህ የሚቀጥል ቢሆን በጣም ትልቅ ደስተኞች ነን።